بسم الله ووالد ومنفس كدوس أهدو أملاك أمين يتودداتشو يلو لغزيرويت سووج يناثاتشن يكدست دنجل مريم ياسراتك ألكيدان يبركة الجوج يسعركان يسماتاتو داجوج بود ددننا بافكرن بلو لغزير فسوم سلام سلام لاتشوالو ندمنو لاتشو ندمن ليسا درساتشو أمين ندهت أتاتشننا ندبدلاتشم زات سايهون ندمرتنا ندشرناتو تملكتو سكي ساتي عدرسن يباتو تشاتشن عملاك الولك زيبير سمو يتمسجن يهونلن ارسون تارتن ارسوان اما نتواتنز اتانسوحان كدستا كدسان كدستنا تاتشن دنجل مريم زلال موي سموا يتمسجن يهونلن انجدي اندك زيبير عملاك اتشن ملكا منا بقفقاد زاري يمن مامارو يا عبي يسوم سوستنيو سامنت بيتا كرسيان اتشن مكراب بلا سيمالنا لج مكراب بتبالو با عبي يسوم سوستنيو سامنت لي من اندن مار تفلقونو ويمدقمو مكراب مكراب مالتس من مالتني ميلون اندك زيبير عملاك اتشن ملكا منا بقفقاد زاري سلا عبي يسوم سوستنيو سامنت اتر رادرغن انما مارلن انجدي يمي اسمر انك زيهيرنو يمي مكر انك زيهيرنو يمي غس انك زيهيرنو رسو بمكا كلا اتشن تغينتو يقود دلونا موالتو يتت امامونا قانتو بافي ملاك تارمو ياستمرن يمكر انك غس انزند يرسو ملكا منا بقفقادو يهونلن ينا تاتشن ينسي تنسوحان يكدست قدسان يكدست انا تاتشن يدنجل مريم ملجا تردين نتوا بركتوا هلو بهلا اتشن لي يدربن انجدي وده زاري تمرتاتشن سنگبا ببالفوت كفولو چلي يا عبي يسوم عندن يون سامنت زوردن تملكتنال هلتن يون سامنتم كدستن تملكتنال بيتكرسيان اتشن بمجمراو يا عبي يسوم سامنت يجيت اتشن يمدايت اتشن ييس كرستوسن كسما سمات مورد كدنجل ماريم مولد ست تستمرن يا عبي يسوم يمجمراو سامنت زورد ويمدقمو يورد بلا تستمرن اللج هلتن يون سامنت دقمو كدست بلا سيما اني كدسن ينا انانت كدسان هونو بلو يت اتشن مدايت اتشن ييس كرستوس اندتنا قرى سنبت تن قدسو باركو لنيا اند ستن بيتا كريستياناچن بزي بولتنياو سامنت قدس بلا سيما سلسن بتات قدسنا ندزيوم دغمو قدسنا يبهاري غنزبو يهونه املاكاچنن بدنب تاستمرنالچ مالتنو سوستنياون سامنت دغمو مكراب بلا سيمالنالچ بزي مكراب بتبالو سامنت سلمندنو مكراب يتبالو مكرابس مندن يميلون سنملكت دغمو اند بيتا كريستياناچن سراتنا توفيت مسرت بابي صوم سمنتونم سنبتات ليزمر يتزغاجو يصوم دغو مزمور نو بيي سنبتو يمينببوت يمصاف قدوس منباب يميزمرو يداويت مزمور ويم دقمو مسباك كسنبتو ويم دقمو نجدي ودزاري تمرتاتشن سنقباح تاديا بيتا كريستيان اتشن يا عبي يسوم سوستنياو نسامنت مكراب بلا سيمالنا لج اند بيتا كريستيان اتشن سرعاتنا توفيت مسرت با عبي يسوم سمنتو سنبتات ليزمر يتزقاجو يسوم دقو مزمورنو بي سنبتو يمين نببو تيمس افق بس منبابات يمي الزمرو يداويت مزمور ويم دقمو مسباك كسنبتو سيامي غار يمي يازونا يمي الزمدو ناتشو السولو በሰንበታቱ ውስጥ የሚነበበውና የሚዘመረውም ጌታችን በመዋለ ስብከቱ ያስተማራቸውን ትምህርቶችና የሰራቸውን ዋና ዋና ተአምራት መንክራት የሚመለከቱ ናቸው። ጾሙ የጌታ ጾም ስለሆነ ሁሉም መዝሙራትና መንባባት ከጌታ ትምህርትና ሥራ ጋራ የተያያዙ ናቸው። በስምንቱ ሳምንታት የሚነበቡት የሚሰበኩት ስብከቶችም ዝማሬዎችም ምስባኮችም ማለት ነው። አስተውል እግዚአብሔር ይጽፎች በዚህ መሰረት ታዲያ ሶስተኛው ሰንበት መኩራብ ተብሎ ተሰይሟል። መኩራብ ማለት ምን ማለት ነው ስንል መኩራብ ማለት ሰቀላ መሰል አዳራሽ ማለት ነው። አይሁድ ስግደትና መስዋዕታቸውን የሚያቀርቡት በኢየሩሳሌም ባለው መቅደስ ብቻ ነው ብሎ ቢያምኑም በዮሐንስ ወንጌል ምዕራፍ 4 ቁጥር 20 ላይ እንደምናገኘው ነገር ግን በየተበተኑበት ቦታ ሁሉ ደግሞ መኩራብ እየሰሩ ትምህርተ ኦሪትን በመማር ሃይማኖታቸውን ያጸኑ ነበር። አስተውሉ ምኩራብ የአይሁድ የጸሎት ቤት ሲሆን በብሉይ ኪዳን ዘመን የአይሁድ አምልኮ በኢየሩሳሌም በነበረው ቤተ መቅደስና በእስራቱ የተመሰረተ ነበር።
يمسح في كدوس مزجبك على تندمي قلصو نابو كدنصور يأيهود أويانن بيت مكدسون عفرسو هزبون ودى بابلون كافل لسبت قزي جمرو أيهود بميقن يبت سفراو تولو لسألوتنا لمهابر تنينت ليو بيت ليسارون دجمرو مكراب يسارون دجمرو يقلص على مالتنا أستولو أيهود بمكرابو تشاتشو يهجننا ينبيعت المسافت ويم دغمو يبرانا تقلوچن باند ساتن وست ياسقمطالو استولو يصلوت سفراوچاچون لتمرتنا لعملكو يتقموباچوال بهج اوريت يا يهوداويان ود بيت المقدس مهد حق نبره بتلايو غزيات دغمو لتلايو تغباريات كميهدوبت يلق باامت عندي يميقربون مسواتنا نبال مسطت ود بيت المقدس يوطو نبره ጌታችን መድኃኒታችን ኢየሱስ ክርስቶስም ታዲያ ህግ ሊፈጽም ወደ ቤተ መቅደስ ይሄድ ነበር 12 ዓመት በሞላው ጊዜ እንዳስለመዱ ወደ ኢየሩሳሌም ለበዓል ወጡ እንዲል ማለት ነው ሉቃስ ወንጌል ምዕራፍ 2 ቁጥር 42 ላይ እለት እለትም በቤተ መቅደስ ወይም ደግሞ ምኩራብ ያስተምር ነበር ይላል ሉቃስ ወንጌል ምዕራፍ 19 ቁጥር 47 ላይ ስለዚህ በዚህ እለት የሚዘመረው ጾመ ድጓው ከዋዜማው ጀምሮ እስከ ሰላሙ ድረስ በእለተ ሰንበት ማለት ነው ቦአ ኢየሱስ ምኩራብ አይሁድ ኢየሱስ በሰንበት ቀን ወደ አይሁድ ምኩራብ ገባ ይያለ በአይሁድ ምኩራብ ማስተማሩን ያነሳ ስለሚዘምር ነው ይህ ሰንበት ምኩራብ የተባለው አስተውሉ ስለዚህ በዚህ በአብይ ጾም ሶስተኛው ሳምንት ላይ ምንድነው መናስበው ምኩራብ በተባለው ሳምንት ላይ ስንል ክርስቶስ በምኩራብ እየገባ ማስተማሩን ክርስቶስ በምኩራብ ገብቶ የሚሸጡ የሚለውጡ ነጋዴዎቹን ማስወጣቱን ክርስቶስ ቤተ መቅደሱን ማስከበሩን በዚህ ሳምንት እናስተምራለን ቤተ ክርስቲያናችንም ይህንን እንማር ዘንድ ሶስተኛውን የአብይ ጾም ሳምንት ምኩራብ ብላ ሰይማልናለች ማለት ነው ማቴዎስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደምናገኘውም ጭምር ማለት ነው አስተውል እግዚአብሔር ይጸውል ስለዚህ የአብይ ጾም ሶስተኛው ሳምንት ምኩራብ ይባላል ብለናል በዚህ ሳምንትም የሚታሰበው ምንድነው ስንል ጌታችን በምኩራብ ማስተማሩ የሚዘከርበት ሳምንት ነው አስተውል እግዚአብሔር ይጸውል በብሉይ ኪዳን ዘመን በኢየሩሳሌም ያይሁድ ቤተ መቅደስ ነበራቸው ናቡከደነጾር ኢየሩሳሌምን በወረረ ጊዜ ግን ቤተ መቅደሱን አፈረሰ ህዝቡንም ወደ ባቢሎን አፈለሰ ከዚህ ጊዜ ጀምሮ አይሁድ በሚኖርባቸው ስፍራዎች ሁሉ ለጸሎት ቤት ሰሩ ነበር በዚህም ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም እየተዘዋወረ በሚያስተምርበት ጊዜ ብዙ ምኩራቦች ነበሩ ሐዋርያትም በሚያስተምሩበት ወቅት ከአንዳንድ ቦታዎች በስተቀር በምኩራቦች ገብተው ወንጌልን አስተምረዋል በብሉይ ዘመን ቢያንስ 10 የጎለመሱ ወንዶች ወይም ደግሞ የቤተሰብ ኃላፊዎች በቦታው ከተገኙ እነዚህ ምኩራቦችን ለመስራት ይፈቀድላቸው ነበር ነገር ግን ዋናው ቤተ መቅደስ ያለው በኢየሩሳሌም ብቻ ነበር አስተውሉ በምኩራብ ውስጥም የኦሪት የህግ መጻሕፍትና በቅዱሳት ነቢያት የተጻፉ ጽሑፎች በብራና ጥቅል ይገኛሉ ምእመኑ እንዲሰማቸው እንደ መድረክ ባለ ቦታ ላይ ካህናትና መምህራን ቆመው መጻሕፍትን ያነባሉ ቃለ እግዚአብሔርን ያስተምሩ ነበር አስተውል እግዚአብሔር ያስተምሩ ነበር በኦሪቱ ምኩራብን የሚመሩት አለቆች ጥፋተኛ ሰው ሲገኝ በመግረፍ ወይም ደግሞ ከምኩራብ በማስወጣት ሊቀጡ ስልጣን ነበራቸው አገልጋይ ወይም ደግሞ የሚራዱ ወጣቶች ጭም ታዲያ ልጆችን በማስተማር ጥቅሎችን በማቅረብ በተጨማሪ ያለቆችን ትእዛዝ በመፈጸም ያገለግሉ ነበር አስተውሉ በየሰንበቱ ህዝቡ ሁሉ በምኩራብ ተሰብስበው አምልኮታቸውን ይፈጽሙ ነበር በአምልኮታቸው ውስጥም ጸሎት ከህግና ከነቢያት ንባብ እንዲሁም ደግሞ ስብከትና ቡራኬ ነበር ከአምልኮታቸው ውስጥ ማለት ነው ስለዚህ በዚህ በምኩራብ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰንበት ተገኝቶ ህዝቡን አስተምሯል ህሙማንን ፈውሷል የኢሳይያስን መጽሐፍ አንብቧል በዚህ በአብይ ጾም ሶስተኛው ሳምንት ምኩራብ ተብሎ የሚታሰበው ይህ ነው ጌታችን በምኩራብ ተገኝቶ ማስተማሩን ብቻ ሳይሆን ደግሞ ሻጭ ለዋጮችን ማስወጣቱን ቤተ መቅደስን ማስከበሩን ቤተክርስቲያናችን ታስተምራለች ማለት ነው
በዕለቱ ቅዳሴ ላይ የሚነበው ምንባባት ጌታችን ቤተ መቅደሱን የንግድ ማዕከል ያደረጉትን አይቶና አዝኖ ነጋዴዎቹን ከነመንጋቸው በጅራፍ እንዳስወጣቸው ነው። አስተውሉ፣ ይህን ቤተ መቅደስ አፍርሱት በሶስት ቀን እኔ እሰራዋለሁ ብሎ ስለ መሞቱና ስለ ትንሣኤውም ማስተማሩን የሚገልጽ ነው። ቃሉን የት ነው የምናገኘው ስንል የዮሐንስ ወንጌል ምዕራፍ 2 ቁጥር 12 ጀምሮ እናገኘዋለን። ቃሉን አንብበን ጥቂት የምንማማረው ነገር ይኖራል። ቃሉ እንዲህ ይላል፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 12 በምኩራብ ዕለት ወይም ደግሞ ምኩራብ ተብሎ በተሰየመው በአብይ ጾም በሶስተኛው ሰንበት የሚነበው ምንባብ ይህ ነው። በቅዳሴ ሰዓት ማለት እንዲህ ይላል ቃሉ፣ ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖሩ። የአይሁድ ፋሲካም ቀርቦ ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉንም በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉ አላቸው ይላል። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት ይላል። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በሶስት ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ፣ አንተስ በሶስት ቀን ታስነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙዎች በስሙ አመኑ ይለናል። አስተውሉ እግዚአብሔር ቤተሰቦች፣ እዚህ ኃይለ ቃል ላይ ምንድን ነው የምንረዳው? ቤተ መቅደስ የሚል ኃይለ ቃል አለ እዚህ ላይ። ቤተ መቅደስ የምንለው የትኛውን ነው? ቤተ መቅደስ ስንል ሶስት አይነት ፍቺዎች አሉት። ቤተ መቅደስ ስንል መጀመሪያ የሰው ልጅ ሰውነት ቤተ መቅደስ ይባላል። የሰው ልጅ ሰውነት ስንል የክርስቲያኖች ሰውነት ቤተ መቅደስ ይባላል። ሁለተኛው ደግሞ ቤተ መቅደስ ስንል የትኛውን ነው ስንል የክርስቲያኖች ስብስብ በራሱ ቤተ መቅደስ ይባላል። ቤተ መቅደስ ስንል ሶስተኛው ምንድን ነው ስንል ህንፃ ቤተ ክርስቲያን ራሱ ቤተ መቅደስ ይባላል። አስተውሉ፣ እነዚህ ሶስት መቅደሶች አሉ። ሶስት መቅደሶች አሉ። ታዲያ ጌታችን እዚህ ኃይለ ቃል ላይ እንደምንመለከተው ቤተ መቅደስ ውስጥ ገብቶ ያገኛቸውን በቤተ መቅደስ በሬዎችን፣ በጎችን፣ ርግቦችን የሚሸጡትን ገንዘብ ለዋጮችን ተቀምጦ አገኘ። የገመድ ጅራፍ አበጅቶ ሁሉንም እየገረፈ አስወጣቸው ይላል። አስተውሉ፣ እዚህ ኃይለ ቃል ላይ አስተውሉ። ቤተ መቅደስ ሶስት አይነት ነው ብለናል። የክርስቲያን ሰውነት ቤተ መቅደስ ነው ብለናል። የክርስቲያኖች ስብስብ ቤተ መቅደስ ነው ብለናል። ህንፃ ቤተ ክርስቲያን ቤተ መቅደስ ነው ብለናል። የመጀመሪያውን ስንመለከት የክርስቲያን ሰውነት ቤተ መቅደስ ነው ስንል የሰው ልጅ ሁሉ በክርስቶስ የተፈጠረ ስለሆነ የክርስቶስ ህንፃዎች ናቸው። ቤተ መቅደስ የሚሆነው ግን ወንድ ልጅ በአርባ ቀኑ ሴት ልጅ በሰማንያ ቀኗ ዳግም ከውሃና ከመንፈስ ሀብተ ወልድና ስመ ክርስትና ተሰጥቷቸው ዳግም ከመንፈስ ሲወለዱ ነው። ያኔ በቅባ ሜሮን ታትመው በስጋውና ደሙ አስተውሉ ሲታተሙ ያኔ የክርስቶስ ቤተ መቅደስ ይሆናሉ። ሁሉም ሰው ተነስቶ እኔ የክርስቶስ መቅደስ ነኝ ሊል አይችልም። አሕዛብ ተነስተው የክርስቶስ መቅደስ ነኝ ሊሉ አይችሉም። ምክንያቱም እነሱ ህንፃዎች ናቸው፣ ቤተ መቅደሶች አይደሉም። የክርስቶስ መቅደሶች አይደሉም። የክርስቶስ መቅደስ የምንባለው እኛ በአርባና በሰማንያ ቀናችን ወደ ቤተ ክርስቲያን መጥተን አስተውሉ፣ ከውሃና ከመንፈስ ዳግም ተወልደን ቅባሜሮን ተቀብተን በቅባሜሮን ከብረን በስጋውና በደሙ የታተምን ሰዎች እኛ መቅደስ ነን፣ የክርስቶስ መቅደስ ነን ማለት ነው። ሌሎች አሕዛብ ግን ይህንን ያላደረጉ የክርስቶስ መቅደስ ነኝ ሊሉ አይችሉም። እነሱ ህንፃዎች ናቸው፣ ምክንያቱም በክርስቶስ ተፈጥረዋልና።
تاديانيا يا كريستوس مقدسوچ يونن انيا بزي بسونتاچن من يادرغن يهون يا كريستوس مقدس يونون بزمو تاركسانو يهون يا كريستوس مقدس يونون بالبالي حساب بزرنينت اركسانو يهون يا كريستوس مقدس يونون يهنن سونتاچنن ببزو بقوششو سراوچ اركسانوال اگزاير بيتسبوچ اركسانوال شاچ لواچ اوننبتال ጌታችን ይህንን ነው ጅራፍ ገምዱ አበጅቶ እየገረፈ ያስወጣቸው ማለት ነው። ዛሬኛ የክርስቶስ መቅደስ የሆነውን ይህንን ስጋችንን ይህንን መቅደሳችንን ለናነጽ ያስፈልጋል። ኋላ ጌታችን ያቺን ጅራፉን ገምዶ በቁጣ ሳይነሳብን አስቀድሞ ዛሬ በንሳ ይወጣጥበን ይህንን መቅደሳችንን ለናነጽ ያስፈልጋል። ዛሬ ከክፉ ስራችን ተመልሰን ይህንን መቅደሳችንን ለናሳክል ያስፈልጋል። ኋላ ክርስቶስ ጅራፉን ገምዶ በቁጣው ከተነሳ የሚመልሰው የለምና ስለዚህ ጌታችን እየገረፈ ከማስወጣቱ በፊት በውስጣችን ያለ ቂም በቀልን አስተውል በውስጣችን ያለውን ቂም በቀል ልናጠፋ ያስፈልጋል ዘረኝነቱን ልናጠፋ ያስፈልጋል ምንድነው ከኛ የሚያስፈልገው ፍቅር ነው ምንድነው ከኛ የሚያስፈልገው አንድነት ነው ምንድነው ከኛ የሚያስፈልገው ማልቀስ ነው ደፈጣሪ ማንባት ነው አስተውል እግዚአብሔር ይጽፎች ስለዚህ ይህ የክርስቶስ መቅደስ የሆነ ሰውነታችንን ልናነጽ ያስፈልጋል በንሳዩት ልናጠፋ ያስፈልጋል እግዚአብሔር ይጽፎች ስለዚህ ነገር ያዕቆብ 4 ቁጥር 8 ላይ ስናገኝ እንደሚል ቃል እናገኛለን እናንተ ኃጢያተኞች እጃችሁን አንጹ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ ይላል አስተው ልባችሁን አጥሩ ተጨነቁና እዘኑ አልቅሱ ሳቃችሁ ወደ ሐዘን ደስታችሁ ወደ ትካዜ ይለወጥ በጌታ ፊት ራሳችሁን አዋርዱ ከፍ ከፍም ያደርጋችኋል ይላል አስተው ለእግዚአብሔር ሰዎች ዛሬ መቅደስ በሆነ ስጋችን አስተውሉ መቅደስ በሆነ ሰውነታችን ክቡር ስጋውን ክቡር ደሙን በመቀበል ፈንታ ቤተክርስቲያን በመሄድ ፈንታ እግዚአብሔርን በማመስገን ፈንታ እኛ ወደ ዓለማዊ ቦታ ሄደን ያረከስነው ወደ ጭፈራ ቦታ ሄደን ያረከስነው ወደ ዝሙት መንደሩ ሄደን ያረከስነው በዘረኝነቱ በሽታ ተለክፈን ያረከስነው ሰዎች ጌታችን በቁጣው ከመነሳቱ አስቀድሞ እናንተ ኃጢያተኞች እጆቻችሁን አንጹ እንደተባለ በንሳዩ ተልናነጽ ያስፈልጋል ልባችሁን አጥሩ እንደተባለ ከቂም ከበቀል ከመከፋፈል ሐሳብ ልንወጣ ልናጠራ ያስፈልጋል ያ የሚሆነው ታዲያ ተጨንቀን ስናለቅስ ነው ሳቃችንን ወደ ሐዘን ደስታችንን ወደ ትካዜ ለውጠን ዘወትር ወደ ፈጣሪ ስናለቅስ ስናነባ ነው ያንን ለማድረግ ደግሞ ይህ ጊዜ ከዚህ የተመረጠ ጊዜ አናገኝም ምክንያቱም ወቅቱ የአብይ ጾም ወቅት ነው ምክንያቱም ወቅቱ ወደ ፈጣሪ ምናለክስበት ወቅት ነው ምክንያቱም የጾም ወቅት ነው ከዚህ የበለጠ ጊዜ አናገኝም እግዚአብሔር ይጽፎች ይሄንን ጊዜ እንጠቀምበት ራሳችንን በጌታ ፊት እናዋርድ ራሳችንን በጌታ ፊት አዋርደን ምናለክስ ምናነባ ከሆነ እርሱ ደግሞ ከፍ ከፍ ያደርገናል አስተውሉ ስለዚህ የመጀመሪያው መቅደስ የራሳችን ሰውነት ነው ብለናል ይሄንን መቅደሳችንን እናንጻ ጅራፉ ከመምጣቱ ፊት እናንጻ እግዚአብሔር ይጽፎች ሁላችንም ቆም ብለን ልናስብ ያስፈልጋል ራሳችንን እናስብ ሁለተኛው መቅደስ ደግሞ ምንድነው ብለናል የክርስቲያኖች ስብስብ ያህዛብ ሁሉ ስብስብ መቅደስ ሊባል አይችልም ምክንያቱም ቀደም እንዳልነው መቅደስ ሊባል የሚችለው አንድ ሰው በ40 በ80 ተጠምቆ አሰውሉ ተጠምቆ ቅባሜሮን ተቀብቶ ዳግም ከውሃና ከመንፈስ ተወልዶ በክቡር ስጋው በክቡር ደሙ የታተመ ሰው ሲሆን ነው መቅደስ የሚባለው ብለናል የነዚህ ክርስቲያኖች ስብስብም ደግሞ ህብረትም ደግሞ መቅደስ ይባላል ሁለተኛው ይህ ነው መቅደስ ይባላል ይህ ማለት በሰንበት ትምህርት ቤት ሊሆን ይችላል በጽዋ ማህበር ሊሆን ይችላል በልዩ ልዩ ማህበራት ተሰብስበን ያለን ይህ ስብስባችን መቅደስ ይባላል ይህንን ስብስባችንን ግን አጥብቀልን እዚህ ያስፈልጋል እግዚአብሔር ይጽፎች በዚህ ስብስባችን በዚህ መቅደሳችን ታዲያ ምን ያደረግንበት ይሆን የትኛው ማህበራችን የትኛው መቅደሳችን ነው ዛሬ ሰላም ያለው አስተውሉ በክርስቲያኖች ስብስብ በአንድነት ተሰብስበን ፈጣሪን ለማመስገን አላማችን አድርገን ተነስተን ነገር ግን በጎሳ በዘረኝነት ምን ከፋፈል ከሆነ እርስ በርስ ምን ጥላላ ምን ነካከስ ከሆነ
يكرستوس جراف كممت أطوفيت كم مبلل الناس ياسفل قال يكرستوس جراف كممت أطوفيت أرسو بكوت أوتنستو كممت أمان لم ليرنا نيشل منا سلزي يكرستوس جراف كممت أطوفيت أرس برس من النكاكس أرس برس من التلالف أرس برس من التلالة بزي هبرتاتشن بهبرتاتشن بارلو مكدساتشن من النكاكس سووش كم مبلل الناس ياسفل قال بزوك زي بكريستيانو سبس محلاي كوچي ميمت افتن ايدل ميمت ابتو كوست ياللو ارس برس يمينك اكسوت نگرنو يهنو زاري شاچ لواج ادرگن يهنن تقباراتشن دگمو گيتاتشن ايودو خوالا بجراف گمدو ايا بارر يگررف كماسوت اتوفيت قوم بلل ناسو يسفل غالك زيري تسووج مهابر مالت لمسالي اندسو تاتولي اشوخ بيوغاو تنش اشوخ انقوان بيوغاو تاتولي يتوغاو قسل ميامو تاتون بيتشاي دلم ملا اكالاتون ميامو لكن دزي هلو بمهابرات چنوست اندي تبرز سو تككل انيا الساب يليلو سو انيا لمبت بات يميا السب سو كال مهابرات چنن هلو نم ياسام مالي تام مال مالتنو يتام مال مالتنو سالزي يهن دهون تاريا قوم بلان مهابرات چنن منفت شبت وقت اهونو أونت لا تسبسب نبت علامك ومن نوالنو كريستوسن لما سبك كريستوسن لما سمر أجل قلوت لما أجل قل لما زمر لما ممار ملك أمسرا وچن لما سرات يتسبسب نكونا أونت ينن علاما يكنا ون النووي يميلون قم بلل الناس ياسفل قال كزي علامات چنس اندن الدناك في ياد رغن يالو مانو بلل الناس ياسفل قال اندي ياد رغن يالو لن مكر لن نغسس ياسفل قال كريستوس شاچ لواج وچن اندغسس أچو لنجسس ياسفل لغال اكزيريت سووج يانيت انا ما مكدسي نورنال مكدس اتشل لناس كبر ياسفل لغال مكدس اتشل لنانس ياسفل لغال اكزيريت سووج يهنن نبت ملكتة تاريا استولو يهنن نبت ملكتة غلاتيا عمست اسر عمست لين دهلال نگر جن رسبر ساچو بتنكاكسو نابت بلالو رسبر ساچو ندات تفافو تات انك اقويلنال نگر جن لالو بمنفس تملالسو تملالسو يسغان منيوت كتو اتفصمو يلال زي هايلك قالاي مناغينيو ارس برساچن من ننكاكس كونه ارس برساچن من نبرالا كونه ارس برساچن اندان نتفافال نتنق ياسفلغان بسغا منيوت مملالساچنن اقومن بمنفس لنملالس ياسفلغان مفتيو يهنو اغزايرو يتسبوج بسغا منيوت منملالس كونه يسغا منيوت هالقم متفافات مگدادل نو يسغا منيوت بمنفس من الملالس كونا جن فكرنو متساسبنو انت تبس مبابالنو باندنتونن منورنو بمنفس من الملالس مالت يكزير بيتسوو سلزي بسغا منيوت من الملالس اتشنن تتن بمنفس لن الملالس ياسفل لغال سلزي يكريستيانو جسبس بيهونا مكدس اتشنن بمنفس يتملالسن بكريستنايوت يتملالسن لنت أبقى ياسفل لغال لننس ياسفل لغال لنات ارا ياسفل لغال لكزير بيتسووج نسقو لنادرق ياسفل لغال كريستوس بيتبك نسوست يالوثن شاچ الواج اتشن انداسو تهولو انيام زاري بكريستيانو جسبس بيهونا مكدس اتشنوست يالوثن شاچ الواج اتشن لنات ياسفل لغال استول اكزيريت لنوت اسفلغال ሶስተኛው መቅደሳችን ደግሞ ህንጻ ቤተ ክርስቲያን ነው ብለናል ሶስተኛው ቤተ ክርስቲያናችን ህንጻ ቤተ ክርስቲያን ይህ ህንጻ ቤተ ክርስቲያን ታዲያ ዝም ተብሎ የተሰራ አይደለም ዛሬ አባቶቻችን ተነስተው ዝም ብለው ብቻ ደስ ስላላቸው የሰሩት አይደለም ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዘዘው የተሰራ በመካከላቹ አድር ዘንድ መቅደስ ስሩልኝ ብሎ ባዘዘው መሰረት የተሰራ ነው ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ እንደምናገኘው ማደሪያዬንም በእናንተ መካከል አድርጋለሁ ነፍሴ አትጸየፋችሁ ይለናል ዘሌዋውያን ምዕራፍ 26 ቁጥር 11 ላይ አስተውሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማይ ዙፋኑ ምድር እግሩ መረገጫ ቢባልም እንኳን በሁሉ ቦታ ምሉ የሆነው አምላካችን በመካከላቸው አድር ዘንድ መቅደስ ስሩልኝ ባለው መሰረት በርሱ ትዛዝ ህንጻ ቤተ ክርስቲያን ተሰርቷል ማለት ነው ዘውትር እግዚአብሔር አይኖች ወደርዛ ወደ ቤተ መቅደስ ወደ ሆነው ወደ ህንጻ ቤተ ክርስቲያን ወደ ሆነው በዚያ ክርስቲያኖች ተሰብስበው አምልኮታቸውን ምስጋናቸውን መስዋዕታቸውን ካህናት ባሉበት ቦታ ሁሉ አንድ ላይ ሆነው እንዲያቀርቡ ይህ ቤተ መቅደስ ተሰርቷል ማለት ነው በመካከላቸው አድር ዘንድ መቅደስ ስሩልኝ ይህ መቅደስም ታዲያ
እግዚአብሔር ሙሴን እንዳለው ነው የተሰራው። ሙሴም ድንኳኑን እየወሰደ ከሰፈሩ ውጪ ተክለው ነበር፣ ከሰፈሩም ራቅ ያደርገው ነበር። የመገናኛ ድንኳንም ብሎ ጠራው ይላል። እግዚአብሔርንም የፈለገ ሁሉ ከሰፈሩ ውጪ ወዳለው ወደ መገናኛው ድንኳን ይወጣ ነበር ይላል። ኦሪት ዘጸአት ምዕራፍ 33 ቁጥር 7 ላይ ማለት ነው። አስተውሉ። እግዚአብሔርን የፈለገ ሁሉ ከሰፈሩ ውጪ ወዳለው ወደ መገናኛው ድንኳን ይወጣ ነበር ይላል። እግዚአብሔር ባሉበት ቦታ ሁሉ ምሉ ነው፣ እዛ አተውታ አይደለም። ነገር ግን እግዚአብሔር አምላክ ባዘዘው መሰረት፣ ሙሴ በሰራው መሰረት ወደ መገናኛው ድንኳን ሄደው ወደ እግዚአብሔር ያለቅሱ ይማልዱ ነበረ። እግዚአብሔርን በፈለጉ ሰዓት ሁሉ ወደዚያ ሄዱ ነበረ። ያ በምድር ላይ ያለችው ቤተ መቅደሳችን፣ በምድር ላይ ያለችው ቤተ ክርስቲያናችን በሰማይ ያለችው ቤተ ክርስቲያን ወይም ቤተ መቅደስ አምሳል የተሰራው። አስተውሉ። በሰማይ ያለው መቅደስ ነው በምድርም ያለው። በሰማይ ያለው ጽና ነው በምድር ላይ ያለው። በሰማይ ያለው ታቦት ነው በምድር ላይ ያለው። ይህንንም ደግሞ ማሳያችን ምንድን ነው ስንል ኦሪት ዘጸአት ምዕራፍ 25 ቁጥር 9 ላይ እኔ እንደማሳይ ሁሉ ስራ አለው ይላል። አስተውሉ። እኔ እንደማሳይ ሁሉ እንደ ማደሪያውም ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት ብሎ እግዚአብሔር አምላካችን ለሙሴ እንደነገረውን እናገኛለን። እዚህ አይለቃል ላይ በሰማይ ያለው መቅደስ አምሳል በምድር ላይም እንድንሰራ እግዚአብሔር አምላክ ለሙሴ አዘዘው። ለሙሴ ባዘዘው መሰረት በምድር ላይ ያለችው ቤተክርስቲያን ወይም ቤተ መቅደስ ተሰርታለናለች ማለት ነው። አስተውሉ። ቤተ መቅደሳችን ተሰርታላለች። ታዲያ ይህንን ቤተ መቅደስ ምን እያደረግንበት ይሆን? ኦሪት ዘሌዋውያን ምዕራፍ 26 ቁጥር 2 ላይ መቅደሴንም ፍሩ እኔም እግዚአብሔር ነኝ ይላል። በእውነት መቅደሱን ፈርተን ይሆን? እግዚአብሔር ቤተሰቦች፣ በእውነት ቤተ ክርስቲያን ስንሄድ፣ ቤተ መቅደስ ስንሄድ፣ ለቤተ መቅደሱ ለእግዚአብሔር ቤት የሚያስፈልገውን ክብር እየሰጠን ይሆን? እግዚአብሔር ቤተሰቦች፣ በማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይ ኢየሱስም ወደ ቤተ መቅደስ ገባና ይላል በመቅደስ የሚሸጡትን የሚገዙትን ሁሉ አወጣ፣ የገንዘብ ለዋጮችንም ገበታዎች የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ይላል። የወንበዴዎች ዋሻ አደረጓችኋት አላቸው። አስተውሉ። ዛሬስ እኛ የወንበዴዎች ዋሻ አላደረግናቸውም? ዛሬስ እኛ ቤተ መቅደሱን ሻጭ ለዋጭ የበዛበት አላደረግነውም? ዛሬ በቤተ ክርስቲያን ውስጥ የተሰገሰጉ ሻጭ ለዋጮች በዝተዋል። ሁላችንም እየተመለከትን እንዳለ ነው። ሰውን እግዚአብሔር አምላክ ጅራፉን አምጥቶ እየገረፈ ከማስወጣቱ በፊት ሁላችንም ቁም ብለን ልናስተውል ያስፈልጋል። እግዚአብሔር ቤተሰቦች፣ ቁም ብለን በቁጣው የተነሳ ቀን የሚመልሰው የለምና የንስሐ ዕድሜ ሲሰጠን የምሕረት ዕድሜን ሲጨምርልን እግዚአብሔር ዝም ሲለን እንዳሻን እንድንሆን ወይም ደግሞ ቤተ መቅደሱን እንድናረግስ ፈቅዶልን እንዳለው ልናውቅ ያስፈልጋል። አስተውሉ። ወደ ቤተ መቅደስ ገብቶ በመቅደስ የሚሸጡ የሚለውጡ የሚገዙትን ሁሉ እየገረፈ እንዳወጣ ሁሉ ዛሬም ቤተ መቅደስ ውስጥ ያሉትን ሻጭ ለዋጮችን እየገረፈ እንደሚያወጣቸው ምንም ጥርጥር የለውም። እግዚአብሔር ቤተሰቦች፣ ዛሬ እኮ ቤተ መቅደሳችን ቤተ ክርስቲያናችን የሻጭ ለዋጮች በዝተውባታል። ሌላውን የውስጡን እንተው፣ ወደ ውጭ እንኳን ስንወጣ፣ ለንግስ ክብረ በዓላት ስንሄድ፣ በየገዳማቱ በየአድባራቱ ለንግስ ክብረ በዓላት ስንሄድ፣ በየቤተ ክርስቲያናቱ በር ላይ የምንመለከተው ምንድን ነው? ሁላችንም የምንታዘበው ነው። ምንድን ነው የምንመለከተው? ሻጭ ለዋጭ አልበዛም። የእግዚአብሔር ቤተሰቦች፣ የጸሎት ቤት የተባለችውን እኛ ወንበዴዎቹ ዋሻ አላደረግናትም። የእግዚአብሔር ቤተሰቦች፣ በየቤተ ክርስቲያናቱ በር ላይ ከዚህ ቦታ የመጣ ቅባ ቅዱስ፣ ከዚህ ቦታ የመጣ መስቀል፣ ተባርኮ የመጣ መስቀል፣ ከኢየሩሳሌም የመጣ መስቀል ሞንታርቦ መኪና ላይ ተሰቅሎ፣ እንዲሁም ደግሞ መሬት ላይ የተደረገ ሞንታርቦም፣ እንደዚሁም ደግሞ ካሴት ነው የሚሸጠው። ከዚህ በላይ የወንበዴዎቹ ዋሻ ማድረግ ከየት አለ? እግዚአብሔር ቤተሰቦች፣ ከየት አለ? እዚህ ላይ ግን ልብ ብለን ልናስተውል የሚገባን ነገር በየአብያተ ክርስቲያናቱ በር ላይ ለንግስ ክብረ በዓል በምንሄድበት ቦታ ሁሉ አንዳንድ ጊዜ ከኢየሩሳሌም ተባርኮ የመጣ መስቀል እያሉ ይሸጣሉ። ከገዳም ተባርኮ የመጣ መስቀል ብለው ይሸጣሉ። እንዲህ ብለው ሲሸጡ ከሚሸጡት ይልቅ የሚገዙት ሰዎች ሊያስተውሉ ያስፈልጋል። ለምንድን ነው ቢባል በእውነት ሲያስተውሉላችሁም እውነት አባቶቻችን በየገዳሙ ያሉ አባቶቻችን ስራቸው ዘወትር እግዚአብሔር አምላክን በጸሎት መማፀን ነው፣ ማልቀስ ነው፣ ማንባት ነው፣ በየገዳሙ በዓታቸውን ዘግተው። ታዲያ እኚህ አባቶቻችን በየገዳሙ ያሉ አባቶቻችን ጸሎታቸውን ሁሉ ትተው መስቀል እየባረኩ ወደ የከተማው ያከፋፍላሉ ማለት ነው ወይ? አስተውሉ።
ራሳችሁን ጠይቁ የምትገዙም የምትሸጡም ሰዎች እንዳትታለሉ የሚሸጡት ሳንዴ ለይቶላችኋል የምትገዙ ግን ተታላችሁ እንዳትገዙ እኛ ማንገዛ ቢሆን ኖሮ ቤተ መቅደሳችን በር ላይ ሻጭ ለዋጮች ባለበዙ ነበር ነገር ግን እኛ የገዛን ስላለን ነው ሻጭ ለዋጮ እለት እለት ያሻሻለ ያሻሻለ ዛሬ የንግድ ቦታ ይሆነው ማለት ነው የንግድ ቦታ ይሆነው ይህ ብቻ አይደለም የገዳም አባቶች መስቀል እየባረኩ ይልካሉ የሚለውን እንኳን ብንተው በእውነት የተባረከ መስቀል በከተማ ያሉ አባቶቻችን እየባረኩ መስቀልኛ መስጠታቅቷቸው ነው ወይ ከገዳም እየተባረከ ወደኛ የሚመጣው ስልጣነ ክነቱ ተመሳሳይ ነው ገዳምም ያሉ ከተማም ያሉ ለአባቶቻችን የተሰጠ ስልጣነ ክነት አንድ ነው ማዕረጋቸው ይለያያል እንጂ መፍታት ማሰር ነው መባረክ ነው ታዲያ በከተማ ያሉ አባቶቻችን በእውነት መስቀል ባርከው ለኛ መስጠት ተስኗቸው ነው ገዳም ያሉ አባቶቻችን እየባረኩ ለኛ የሚያከፋፍሉት አስተውሉ ይህ ለሁላችሁ ጥያቄ ሊሆን ያስፈልጋል ታዲያ ትክክለኛው ነገር ማድረግ የሚገባን አሁን ነው ሻጭ ለዋጮችን ከቤተ መቅደሳችን በር ላይ ልናስወግድ ልናጠራ ቤተ መቅደሳችን ልናስከብር ያስፈልጋል እንዴት ነው እናስከብረው ስንል ደግሞ መፍቴው ሁላችንም እጅ ላይ ነው ያለው ያለሰሙ በማሰማት ባለመግዛት ታዲያ መስቀል ከየት ነው እናገኘው ዛሬኮ መስቀላችን ከቤተ መቅደሱ በር ላይም ቀርቶ በየገበያው መሸጥ ተጀምሯል የተባረከ መስቀል ያሉ በመንታርቦ ይጮሃሉ እውነት እየመሰላቸው የኛ ምእመናን ከየገበው እየገዙ ያደርጋሉ ይህ ግን ስራተ ቤተ ክርስቲያን አይደለም በየቦታው ያለ መስቀል ሁሉ የተባረከ ነው ማለት አይደለም ይዘሩ የተሰዎች ያሉንን ሁሉ አምነን ለሻጭ ለዋጮች መንገድ እየከፈተን ያለ ነው ዳሪኮ ምናልባት አጋጥሟችሁ ሊሆን ይችላል ሻጭ ለዋጮች በስተዋል የኛን የካህናትን ቆብ አድርገው መስቀሉን ይዘው ስዕል አድኖ ተሸክመው ይህንን ስዕል አድኖ ካልገዛህ ለበረከት ነው እያሉ በግድ መስቀል እያሳለሙ በግድ ደግሞ ያንን ስዕል አድኖ የሚሸጡ የእኛን መስቀል የእኛን ቆብ የእኛን ቀሚስ ያደረጉ ብዙ በየገዳማቱ በየአድባራቱ በር ላይ የሚያጋጥሙን አሉ ሁላችሁም አጋጥሟቸዋል ዛሬ እኔ ስለጠቀስኩት አይደለም በየአድባራቱ ስንሄድ ወደ የገዳማቱ ስንሄድ ለንግስ ክብረ በዓላት ስንሄድ ቆብ ያደረገ መስቀል ያዘ ቀሚስ ያደረገ ይሄንን ለበረከት ሰድያለ የመቤታችንን የሌሎችንም ቅዱሳት ስዕል አድኖ ቤተክርስቲያን በነውያተ ቅዱሳት መሸጫ ሱቅ ውስጥ አንዳንድ ብር የምትሸጠውን 10 ብር 20 ብር 30 ብር እያሉ በግድ የሚያስገዙን ሰዎች አሉ። እኛም እናየው ቀሚስ ማድረጉን እኛም እናየው ቆብ ማድረጉን እኛም እናየው መስቀል የሚያዙን አይተን ብዙዎች እየተታለልን ያለ ነው። ከዚህ በላይ ሻጭ ለዋጭ ከየት ይምጣ እግዚአብሔር ይሰውል። ከዚህ በላይ ከየት ይምጣ? ይህ እንዲሆን ያደረገነው ታዲያ ማን ነው? እኛው ነን እየገዛን ማለት ነው። እውነት ካህን ነው እውነት ቄስ ነው ያንን እያስደረገን ያለው። የተባረከ ነው ስለተባለ ብቻ አይደለም ቤተክርስቲያናችን ለሁሉም ነገር ስርዓት አላት ታዲያ ይህን ነገር እንዴት ነው መቅረፍ የምንችለው ወደሚለው መፍትሄ ስንመጣ ታዲያ ቤተክርስቲያናችን በየአድባራቱ የራሷ የሆነ ንዋያተ ቅዱሳት መሸጫ አላት መስቀሉንም ከፈለገን የተባረከ መስቀል የምናገኘው እዛው ቅዱሳት ስዕላትንም ከፈለግን የምናገኘው የተባረከ ቅዱሳት ስዕላት የምናገኘው እዛው የንዋያተ ቅዱሳት መሸጫ ውስጥ ቤተ መቅደስ ቤተክርስቲያን ግቢ ውስጥ ያለ የንዋያተ ቅዱሳት መሸጫ አለ ከዛ መግዛት ስንችል ከየገበያው ከቤተ ክርስቲያኑ በር ላይ እኛው ራሳችን እየገዛን ሻጭ ለዋጮችን በቤተ መቅደስ በር ላይ አበዛናችሁ እግዚአብሔር ይሰውል ለዚህ ደግሞ ሁላችንም ተጠያቂዎች ነን ሻጩ ብቻ አይደለም ገዢውም ጭምር ተጠያቂ ነው ምክንያቱም አላውቅም ነበር ብሎ ምክንያት መደርደር ከተጠያቂነት አያድንም ምክንያት ከተጠያቂነት የሚያድን ቢሆን ኖሮ አዳምና ሔዋንን በዳኑ ነበር አዳም ምን አሳተ ሲባል ሔዋን ምን አሳተ ሲባል እባብ ብለው ምክንያት አቀረው ነበር ነገር ግን ምክንያታቸው ሊያድናቸው አልቻለም አስፈረደባቸው ስለዚህ ዛሬም ቢሆን ክርስቶስ ወደ ቤተ መቅደስ ገብቶ የሚሸጡትን የሚለውጡትን የሚገዙትን ሁሉ ጅራፍ አበጅቶ የገረፈ እንዳወጣ አስተውሉ የርግብ ሻጮችን ወንበራቸውን እንደገለባበጠ ቤቴ ጸሎት ቤት ባላለይ ተብሎ ተጽፏል እናንተ ወንበዴዎች ዋሻ አደረጋችኋት ብሎ እንደተናገረው ሁሉ ዛሬም እኛ የወንበዴዎች ዋሻ አድርገናታል ቤተክርስቲያን ስለዚህ ቤተክርስቲያን የጸሎት ቤት ብቻ ናት ሄደን ቅዳሴውን አስቀድሰን ወደ ፈጣሪ አልቀሰን ብቻ ለመመለስ ምን ሄድባት ናት ስጋውና ደሙን ተቀብለን ቅዳሴውን አስቀድሰን ጸበሉን ጠጥተን ከመማችን ተፈውሰን ሰላም አግኝተን የምንመለስባት እንጂ ገበያ ልንሸምትባት ምን ሄድባት አይደለችም
አሰውሉ የሆነ በዲዎቹ አሻ አይደለችም ስለዚህ ሁላችንም ክርስቶስ ጅራፉን ገምዶ እየገረፈ እንዳወጣቸው በቁጣው ተነስተው ሁላችንንም ከመግረፉ በፊት ቆም ብለን እናስተውል ያስፈልጋል እግዚአብሔር ይሰወር ስለዚህ ወደ የገዳማቱ ወደ የ44ቱ ስንሄድ እንዲህ አይነት ነገሮችን ስናይ ባለመግዛት ሻጭ ለዋጮችን ከቤተ መቅደሳችን በር ላይ ልናጠፋ ልናነጻ እንችላለን ማለት ነው ቤተ መቅደስን እንዳስከበረ ጌታችን ሁሉ እኛም ዛሬ ቤተ መቅደሳችን ልናስከብር ቤተ መቅደሳችን የጸሎት ቤት ብቻ ልናደርግ ያስፈልጋል ይህን እንድናደርግ ደግሞ በእውነት እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን ዛሬን የጥቂቱን አነሳሁት እንጂ ሻጭ ለዋጮች በቤተ ክርስቲያን ውስጥ የበዙ በጣም ብዙዎች ናቸው ሁሉንም አንስተን ስለማንችለው ነው ነገር ግን ሁላችሁም ባያችሁበት አንግል ሁሉ በተመለከታችሁት የተመለከታችሁትን ሁሉ ለታስቆም ያስፈልጋል እግዚአብሔር ይሰወች ሁላችንም ኃላፊነት አለብን ዲያቆኑ ብቻ አይደለም ቄሱ ብቻ አይደለም ፓትርያርኩ ብቻ አይደለም ጳጳሱ ብቻ አይደለም ሁሉም ኃላፊነት አለበት በዚህ ረገድ ማለት ነው ቤተክርስቲያን የጸሎት ቤት ብቻ ናት የንግድ ቦታ አይደለችም የሽያጭ ቦታ አይደለችም የሻጭ የለዋጮች ቦታ አይደለችም ዛሬ ሁሉም ሞንታርቦ እየገዛ ከዚህ ቦታ የመጣንተን ላጋንንት የሚሆን ድርሳነ መለኮት እንደዚሁም ደግሞ የሰባቱ ሊቃነ መለእክት ድርሳን እየተባለ የሚሸጠው ሁሉ ዛሬኛ የከፈተነው መንገድ ነው የቅዱሳን ድርሳናቸው የመላእክት ድርሳናቸው በጸሎት ምንጸልየውን ልንጸልየው የሚገባንን ድርሳን የሰባቱንም የሊቃነ መለእክት ድርሳን ነው ብሎ አንድ ላይ አድርገው ባንገታችን እንድናስር ይሸጡልናል ልንጸልየው የሚገባውን ማለት ነው ስለዚህ ሁላችንም ከቤታችን ስንወጣ ከቤተ መቅደስ በር ላይ ካሉት ሻጭ ለዋጮች ልንገዛ ሳይሆን ምንገዛው ነገር ካለ ከቤተ መቅደስ ንዋያተ ቅዱሳት መሸጫ የተባረከውን ለኛ የሚጠቅመን ከዛ ልንገዛ ያስፈልጋል ከዛ ውጪ ያዝነውን ወደ ቤተ ክርስቲያን አስገብተን ምጽዋታችንን ሰጥተን ሙዳየ ምጽዋት ስከተን ልንመለስ ያስፈልጋል እንጂ እቃ ለመግዛት ለመሸመት መሆን የለበትም እግዚአብሔር ይጽፈው ስለዚህ በአብይ ጾም ሶስተኛው ሳምንት ላይ ቤተክርስቲያናችን ምኩራብ ብላ በሰየመችልን ሳምንት ላይ የምታስተምረን ምንድነው ስንል በምኩራብ ማስተማሩን ብቻ ሳይሆን ሻጭ ለዋጮችን ከቤተ መቅደስ ማስወጣቱን ብቻ ሳይሆን በቤተ መቅደስ ውስጥ ሻጭ ለዋጮችን አስወጥቶ ቤተ መቅደሱን ማስከበሩን መታስተምረንና እኛም ዛሬ ቤተ መቅደሳችንን ከሻጭ ለዋጮች ነጻ ልናደርግ ቤተክርስቲያናችን ልናስከብር ያስፈልጋል ከራሳችን ቤተ መቅደስ ጀምሮ ራሳችንን ቤተ መቅደስ ነን የክርስቲያኖች ሰውነት ቤተ መቅደስ ነው ብለናል የክርስቲያኖች ስብስብ ቤተ መቅደስ ነው ብለናል ህንጻ ቤተ ክርስቲያንም ቤተ መቅደስ ነው ብለናል በእነዚህ በሶስቱም ቤተ መቅደስ ላይ ሻጭ ለዋጮችን ልናጠፋ ያስፈልጋል እግዚአብሔር ይጽፈው የጸሎት ቤት ልናደርግ ብቻ ያስፈልጋል ቤተ ክርስቲያን ማለት ነው ይሄን እንድናደርግ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን የሰማን ሰዎች ላልሰሙት ወንድሞቻችን ልናሰማ ያስፈልጋል እኛ የተማርነው አስተምረን ቢሆን ኖሮ እኛ ወቅኑን አሳውቀን ቢሆን ኖሮ ማንንም ሀብቶ ልናስመከ ክርስትና ሰጣ ማህተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበር ነገር ግን እኛ ዛሬ የተማርነው ሰለማናስተምር ያወቅነው ሰለማናሳውቅ ብዙቶቻችን ወንድሞቻችን እየሳቱን ያሉትና የሳቱትን ለመለስ ያሉትን ለማጽናት ያለመጡትንም ጭምር ለማምጣት ታዲያ አሁን ላይ የተማርነው ወደፊት ምን ማረው የቤተክርስቲያናችን አስተምረን ለናስመረስ ያስፈልጋል ማለት ነው ይሄን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን እግዚአብሔር ይፈቀደልን ከቻልን ራሳችን እናስተምር ካልቻልን ደግሞ ይሄንን አስተምሮ ያወረድን በየቲክቶኩ በየሶሻል ሚዲያው ላይ እየለቀቅን ሁሉም እንዲማሩበት እናድርግ ስርዓቱም እንዲከበር እናድርግ ቤተክርስቲያናችንን የምታስተምረው አስተምሮ ምን እንደሆነ እንዲያውቁ እናድርግ ይሄን እንድናደርግ እርሱ አምላካችን ይርዳን ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል ሊመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ኖርባችኋል ማለት ነው ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው ይህንን ካደረጋችሁ ለተለት ከዚህ የሚለቀቁ አስተምሮች ይደርሷችኋል ይህንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ኖርባችኋል ማለት ነው እግዚአብሔር አምላካችን እስካሁን አሳጣ ጠብቆ ያስተማረን ይመከረን ይገስጸን ያባቶቻችን አምላክ ለወልድ እግዚአብሔር ስሙ የተመሰገነ ይሁንልን እኛም ሰሚዎች ብቻ ሳንሆን በሰማነው ቃል 30 60 100 ያማረ ፍሬ አፍርተን ዛሬ ስሙ ቅዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የርሱ መልካምና በጎ ፍቃዱ ይሁንልን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን።